አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በእያላችሁበት ያላህ ሰላም ዝነት አይላችሁ። እንዲሁም በእስር ቤት ላሉ ወገኖቻችን አላህ ጀን ከእስር ነጃ ብሏቸው ለሀገራቸው ያብቃቸው፣ ሀገራችንም ሰላም አላህ ያድርግልን እያልኩኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሁሌ የምለቅላችሁ ቪዲዮ እንድደርሳችሁ የደውል ምልክትን ማጠቆር አትርሱ እያልኩኝ ዛሬ በአዲስ ቪዲዮ ቪዲዮ መጥቻለሁ። እሱም አሁን እንዳጋጣሚ ከመሸ ወደ ዩቲዩብ መንደር ስገባ ለምለም የተንቢ ርዕስ አርጋ ቪዲዮ ሰርታ አየሁ። እሱ ምን የሚል ነበረ? ሙስሊም ወንድ ላገባ ወሰንኩኝ፣ ክርስቲያን ነች እና ሙስሊም ላገባ ወሰንኩ ብላ ነው ቪዲዮ የሰራችው። እና አይቻልም አይቻልም። ምናልባት ምን አገባሽ የምትሉ ሰዎች ልትኖሩ ትችላላችሁ። ያገባኛል፣ ምክንያቱም እሷ ይሄንን ቪዲዮ ስትሰራ እኛ ሀሳብ እንድንሰጣት ከኮሜንታተሮች እስከ ዩቱበሮች ያገባችኋል እና አስተያየታችሁን ይስጡ ብላ ነው የሰራችሁ ማለት ነው። ስለዚህ እኛ ደግሞ ሀሳብ እንሰጣለን። አንዳንድ ወንዶች ይሄ ነገር ይፈቀዳል ብለው ስለሚያምኑ ይመስለኛል፣ ግን ኡስታዝም በዚህ ጉዳይ ላይ መልስ ሰጥቶበታል። አይቻልም፣ አይፈቀድም አይፈቀድም። እሱም ቪዲዮ ማሰማችሁ ይሆናል። ቅድሚያ ደግሞ እንደ ራሴ እንደ ግል አስተያየቴ ቅድሚያ ፍቅር ከሃይማኖት ይጀምራል። በዚህ ምድር ላይ ልንወደውም ልናፈቅረውም የማንደራደርለትም ጉዳይ ሃይማኖታችን መሆን አለበት ከወንድ በፊት። እኔ በጣም በጣም በእርግጥ ለምለም ሃይማኖቴን ልቀይር ወይም እሱም ይቀይር አላለችም። እኔም እሱም በሃይማኖታችን በሃይማኖት የሚባል ነገር የለም። ልጆቻችሁ ላይ በጣም ችግር ይፈጥራል ማለት ነው። ገብቶሻላ? ድሮ ነበረ ያ ነገር የሚባለው። አሁን ልጆቹ ክርስትና እንዲቀሙ ወይስ እንደፈለጋችሁ ሊባሉ ነው? የማይሆን ነገር ነው። ሲቀጥል እኔ በጣም ከምጠላው ባህሪ በተለይ እዚህ አረብ ሀገር ላይ ማለት ነው፣ በጣም በጣም የሚያስጠላ ነገር፣ በጣም እኔ የሚዘጉኝ ሴቶች ሃይማኖታቸው ክርስቲያን ሆኖ ሙስሊም ወንድ አፍቅረው ለወንድ ብለው ሃይማኖታቸውን ይቀይራሉ። በእርግጥ ኢትዮጵያም ሊኖር ይችላል፣ ግን ሳውዲ ላይ ደግሞ በጣም ይበዛል። ሙስሊም ሴት ሆነው ደግሞ ክርስቲያን ወንድ ሲያፈቅሩ ሃይማኖታቸውን ለወንድ ብለው የሚቀይሩ ሴቶች ለእኔ በጣም የዘቀጡ የዘቀጡ ናቸው። ምክንያቱም እንዴት ከሃይማኖት ወንድ ይቀደማል? መጀመሪያ እኮ ህይወታችንም ፍቅራችንም እኮ በአላህ እጅ ነች። እንዴት ይሄን ነገር ማሰብ ያቅታቸዋል? ለምሳሌ እኔን ከፍቅሬ ጋር እንድኖር አብሬ እንድኖር የሚያደርገኝ አላህ ነው። አላህን ከካርኩ ፍቅሬንም ሊያሳጣኝ የሚችለው አላህ ነው። ህይወቴንም ሊያሳጣኝ የሚችለው አላህ ነው። እያንዳንዷ ነገር በአላህ ፍቃድ እንደሆነች ያመነ ሰው እንዴት አፈቀርኩ ብሎ ፈጣሪውን ክዶ ሃይማኖቱን ይክዳል? በተለይ እኔ ይህን ምክንያት አድርጌ መናገር የምፈልገው አንዳንድ አረብ ሀገር ያላችሁ ለወንድ ብላችሁ ሃይማኖታችሁን የምትቀይሩ ለሌላም ጥቅም ብላችሁ ሊሆን ይችላል። በነገራችን ላይ አንዱን ሃይማኖት ለሌላ ነገር ጥቅም ለወንድ ለተለያየ ነገር ቀይራችሁ ስትመጡ የምታንቆሽሹት በተለይ የራሳችሁን ሃይማኖት ነው። ምን ያክል የእናንተ ሃይማኖት በወንድና በገንዘብ እንደሚቀየር ነው እንጂ የሄዳችሁበት ሃይማኖት ብቻ አይደለም የሚዋረደው። የሄዳችሁበት ሃይማኖትም ሳታምኑበት ነው የገባችሁበት። በዛ ላይ ደግሞ የወጣችሁበትን በገንዘብ ነው የሸጣችሁት እና በጣም የሚያስጠላ ነገር ነው ማለት ነው። ስለዚህ እኔ በነገራችን ላይ ስለ ሃይማኖት አንዳንድ ጊዜ ሳወራ ማለት ጎሰኝነት የራሴ ሃይማኖት ብቻ ሊመስላችሁ ይችላል። እኔ ማንኛውንም ሃይማኖት ተከታይ ሆነው ለሃይማኖታቸው ጠንካራ ሲሆኑ ደስ ይሉኛል። ያመኑበትን ይከተሉ፣ እኔ አይመለከተኝም። ጀነትን ቢገቡ ራሳቸው ናቸው፣ ጀሀነብን ቢገቡ ራሳቸው ናቸው። አንድ ሰው መልካም ነገር ለራስ ነው። ማንኛውም ያመነበትን ሃይማኖት መከተል ይችላል፣ ግን አላደል በመነበ ሃይማኖት ላይ መደራደር የለበትም። በእርግጥ እኛ የሰው ልጅ ፍጹም አይደለንም፣ ወንጀለኞች ነን። ምናልባት ጨፋሪ ልንሆን እንችላለን፣ ስህተትን ልንሰራ እንችላለን፣ ልንዘባርቅ እንችላለን፣ ብዙ ነገር ስህተቶችን ልንሰራ እንችላለን። ነገር ግን በሃይማኖት ጉዳይ ላይ ሲመጣ ሃይማኖታችንን ለገንዘብ መሸጥ፣ ላልሆነ ነገር መሸጥ፣ ክደን ለወንድ ብለን ሃይማኖታችንን መቀየር፣ ይሄ በጣም የሚወገዝ በጣም የሚወገዝ ስራ ነው ማለት ነው። ቅድሚያ ለሃይማኖት መሰጠት አለበት። ፈጣሪን የካደ ለማንም አይሆንም፣ ለማንም አይሆንም። ፈጣሪን የካዳቸው እናንተ ለማንም አትሆንም። ፈጣሪም ደግሞ ያንን ለዛ ለሰው ብላቸው የካዳችሁለትን ነገር ገንዘብም ሊሆን ይችላል ፍቅርም ቢያሳጣችሁስ?
ምክንያቱም በሱ እጅ ነው፣ የእናንተ ህይወት በአላህ እጅ ነው፣ በፈጣሪ እጅ ነው እና ማለት ነው። ስለዚህ ከዚህ ነገር ተቆጠቡ። ትዳርም ቢሆን የሚያምረው በሃይማኖት ነው። ከእንዲህ አይነት ፍቅር ይሰውራችሁ። እንግዲህ ምናልባት ያጋጠመው እንትን ሊል ይችላል፣ ግን ምንም አይነት እንኳ ቢያጋጥማችሁ መጀመሪያ እንዳያጋጥማችሁ ጥንቃቄ ማድረግ አለባችሁ። ከሌላ ሃይማኖት ላይ ጋር ፍቅር እንዳይዛችሁ የተለየ ቀረቤታ አታብዙ። ፍቅር ድንገት በመለማመድ የሚመጣ ነገር ነው። እንደ አይነት ውስጥ ላለመግባት ከተቃራኒ ጾታ ጋር ከሌላ ሃይማኖት ካለው ጋር ብዙ ቀረቤታ አታብዙ። ከወንድምነትና ከጉርብትና የእንትን ያለ የተለየ አታብዙ ማለት ነው። ግን እንኳ ይሄ ነገር እንኳ ቢደርስባችሁ እንደምንም ብላችሁ ያንን ነገር ማሸነፍ መቻል እንጂ ፈጣሪ እንክዳችሁ ለአንድ ወንድ እንትን ማለታችሁ ትክክል ያልሆነ ነገር ነው። ፍቅራችሁም ህይወታችሁም በአላህ እጅ ነው እና ማለት ነው። እንዲሁም ደግሞ ለወንድ ብላችሁ የምትቀይሩ እንዲሁም ደግሞ የተንቢ እንዳለችው ይሄ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤት የትሄድ አፍሮ ዘፈን እሱ በዘፈን ነው እንጂ በህይወት አያምርም። ዘፈንና ፍቅር ያው በፊልም ላይ ያምራል ይባላል፣ ግን በትክክለኛ ህይወቱ እንደዚህ እንደምታስቡት አይደለም። በአሁኑ ሰዓት ላይ እንኳን ባልና ሚስትና እኛ በሶሻል ሚዲያችን በሃይማኖትሽ እኛም በሃይማኖታችን ብለን መኖር እኮ ያቃተን መቻቻል ያቃተን ሰዎች እኮ ናቸው። አንዱ ያንዱን ጠቅ ያቺ ትመጣና ድንጋይ አምላኪ ትላለች፣ እቺ ትመጣና እንጨት አምላኪ ትላለች፣ ያቺ ትመጣና እናንተ እንደዚህ ትላለች። እየተባላን ያለንበት የሃይማኖት ጉዳይ እያያችሁ እንዴት ነው አንድ ሙስሊምና ክርስቲያን ተጋብቶ አንዱ ሲሰግድ አንዱ ሲጸልይ አንዱ ዝጋ ቤት ውስጥ አንዱ መስቀል አድርጎ ሌላኛው ደግሞ ይሄ እናቴ ፊልም ላይ ሊሆን ይችላል እንጂ በትክክለኛ ህይወት የማይሆን ነገር ነው። ሃይማኖቱም ስለ ክርስትና ሃይማኖት ይፈቅዳል አይፈቅድም ባላቅም እስልምና ላይ ይሄ ነገር እንደማይወደድ ኡስታዝም ተናግሯል። ብትሞክሩት እንኳ የማይሳካ ነገር ነው። በተለይ ትዳር ስትመሰርቱ በማንኛውም ነገር በእውቀትም ሊሆን ይችላል በሃይማኖትም ሊሆን ይችላል፣ እስኪ ስለ ልጆቻችሁ ሰቡ። አንዳንድ ሰዎች ግርም የሚሉኝ ለራሳቸው ያፈቀሩትን ወይም ደግሞ ለራሳቸው ህይወት የሚመቻቸውን እንጂ አርቀው ነገ ስለሚወልዳቸው ልጆች አያስቡም። አንዳንድ ጊዜ ሌላ ዜጋ የሚያገቡ ሰዎች አይታችሁ ከሆነ እሱ ሌላ ዜጋ ተንከባክቦ ስለሚይዛል። ኦኬ፣ ጥያቄ መልስልኝ። አንድ ወንድ ልጅ ክርስቲያኖችን ሴት ሳሰል ማግባት ይችላል እንዴ? ለመጀመሪያ ደረጃ ልህ የምፈልገው ነገር በሸሪዓው ህግ ከመጣን አልየውም ወሒለ ለኩም ጠይባት ወጣዓሙ ለዚነ ኡቱል ኪታበ ሒሉ ለኩም ወጣዓሙኩም ሒሉ ለሁም ወልሙሕሰናቱ ሚነል ሙእሚናት ወልሙሕሰናቱ ሚነ ለዚነ ኡቱል ኪታበ ሚን ቀብሊኩም፣ እነዚያ ከክርስቲያንና ከአይሁድ የሆኑ ሴቶች ተፈቅደውላችኋል ይላል አላህ ሱብሓነሁ ወተዓላ። ወላኪን ዑለሞች ይህን ነገር ሲፈስሩት ተፍሲሩን ሲያስቀምጡ አንደኛ ነገር ይህ ነገር ጊዜ ይለያል፣ ጊዜ አለው ዘመን አለው ማለት ነው። ለምሳሌ ያክል በፊት እስልምና ዓለምን ሲገዛ በነበረበት ሰዓት ላይ አንድ ሙስሊም ወንድ ክርስቲያን ሴት ማግባት ኖርማል ነበር። ምክንያቱም ማህበረሰቡ የሚመራው የሚሄደው ኢስላሚክ በሆነ ህግ ስለሆነ ወደደችም ጠላችም ልጆቹ በእስልምና ህግ ላይ ነው የሚያድጉት፣ በእስልምና አስተዳደግ ነው የሚያድጉት። ትልቁና ዋነኛው ዑለሞች ያስቀመጡት መስፈር ስለ ልጅ ጉዳይ ነው ማለት ነው። የልጅ ጉዳይ ቆይ እስቲ ፍቅር ሲባል እስቲ አንድ ነገር ልበልክ። ፍቅር ማለት እኮ ለሚወዱት ሰው ጥሩ ነገር መመኘት አይደለ? አንተ ወደ ጀነት ስትሄድ እሷ ጀሃነም የምትገባን ሴት ምን ታደርግባታለህ? እስቲ ንገረኝ። ፍቅር ማለት እንዲህ ነው? አበደን። አንድ ወንድማችን ይህን ነገር ሲል ነበር ባለፈው። ፍቅር ብሎ ማለት በሁለቱም ዓለም አብሮ መኖር መፈለግን ነው። ፍቅር ማለት ዘላቂ ካልሆነ ምንድን ነው ጥቅሙ? ፍቅር እስከ አኺራ ድረስ ካልወሰዳችሁ ምንድን ነው ጥቅሙ? ዱንያ ላይ ደግሞ ምን ያክል ቤተሰብ እንደሚዘበራረቅ አስበዋል? ቤተሰብ ምን ያክል እንደሚጨመለቅ አስበዋል? ልጆች ከዚያ በኋላ የሚመጡት የልጆች አጎት በዚህኛው ሳይድ ሌላ እምነት፣ በዚህኛው ሳይድ ሌላ እምነት፣ ልጆች ራሱ ኮንፊውዝ ይሆናሉ። ብዙ ሰዎችን አይታችሁ ከሆነ እንደዛ ነው የሆኑት። ብዙ ሰዎች እስልምና ለቀው ሌላ እምነት የሚገቡ ሰዎች እንደዚያ የሆኑ ናቸው። ከለስ የሚይዙት የሚጨብጡት ነገር ሲጠፋቸው ለነፍሳቸው ቀለል ያለውን ወይ ደግሞ ህግና ስርዓት የማያበዛውን መርጠው ይቀበላሉ። በቃ ዩሲ ስለ ልጆችህ ደግሞ ቁ አንፉሰኩም ወአህሊኩም ናራ ግዴታ አለብክ። ልጆችህና ራስህን ከእሳት መጠበቅ ግዴታ አለብክ። ያንን ግዴታን ወደ ጎን ትተህ ይህን ያክል ብዙ ሙስሊም ሴቶች እያሉ
ሙስሊም ሴቶች ስለ ፈጣሪያቸው ነው የሚፈሩ ስርዓት ያላቸው ስንት ሙስሊም ሴቶች ይያሉ አይ ከዚያ እጄ ካላገባው እንጂ ከሆነ ይትልቅ ችግር ነው ዑለሞችም በዚህ ዘመን በምንም ተአምር አይመክሩም የትኛውም ዓሊም አይመክርህም ሌላ ሃይማኖት ያላትን ሴት በዚህ ዘመን እንዲህ እስልምና ላይ በየትኛውም ሳይድ ጦርነት ተከፍቶ ሳለ ልጆችን በእስልምና ላይ እንዳሳድግ ብለ መስፈርት ማስቀመጥ አለብህ ነው ትልቁ መስፈርት ይሄንን ብትላት ማን ነው የምትቀበለው ካሁን ላይ ልትቀበል ትችላለች ወላክን ልጆችን የምታሳድገው እሷ ናት አንተ አይደለህም ስለዚህ ነገ አላህ ዘንድ ስትቀርብ የራስህን ብቻ ሳይሆን እናንተን ጋር ነው የሚውለውና አስቸጋሪ ነው ስለ ልጆቻችሁ ስለ ራሳችሁ ብቻ ራስ ወዳድ አትሆኑ ነገ ምን ወልዳችሁ ልጆች በሁሉም ነገር አስተምራችሁ ትክክለኛ የምታምኑበትን ሃይማኖት ልታስይዟቸው ይገባል እንጂ ዝም ብላችሁ ሌላ ዜጋ ለብር ብላችሁ ያገባችሁ ነገ ፍቅር እንዳለ ሁሉ ጠመተው በመካከከ ተለያይታችሁ ለልጆቻችሁ አዛት ሆኖ በዛ ላይ ሌላ ሃይማኖትም አታግቡ ማለት ነው በቃ በሃይማኖት ሻግቢ ሙስሊሙም ወንድ በሃይማኖቱ ያግባ አንቺ ፍቅር ሜዝሽ ከሆነ ከሙስሊም ወንዶች ራቅ በይ ራቅ ብለሽ ኖሪ ማለት ነው በቃ እንደ ወንድ ማየት ካልቻልሽ ተራራቂ እንደ አይነት ነገር የለም ማለት ነው አይፈቀድም በቃ ስለዚህ ያለ ማስተላለፍ ነው በርግጥ እነሱ ሃይማኖታችንን እንቀይራላሉ ምን የበዚህ ጉዳይ ሐሳብ መስጠትም ስለፈለኩ ነው በዛ ላይ ደግሞ ይወዳለን እምነት አንደና ይሆኑ መኖርና የተለያየ እምነት ሆኖ ምንም መስፈርትን ያሟላልኝ ምንም ልውደደው ምንም ላፍቅረው ግን ከኔ የተለየ ሃይማኖት ከሆነ ግን በፍጹም ከእምነት ያይበልጥምና ፍቅር ብቻ በእምነታችሁ አትደራደሩ በየትም ቦታም ቢሆን በየትም እምነታችሁን አሳልፋችሁ ፍቅር የሚኖረው እምነትሽን ስትወጂ ነው በእምነትሽ ስትጸኒ ነው እምነትሽን ጥለሽ ወደ ፍቅር ከሄርሽ መጨረሻውም ስለማያምር አንደኛ ከፈጣሪሽም ጋር ተጣላሽ ማለት ነው ሁለት ትዳርሽንም ወይም ደግሞ የምትወጂውን ሰው አታገኝም ማለት ነው እና በተቻለ አቅም በራሳችሁ እምነት በእምነታችን ያለን ሰው ብናፈቅር ፍቅር አይይዝም አይባልም ከተለያየ እምነት ላይ ፍቅር ይዛል ግን አቅጣጫውን አይታችሁ ሰውየው የማይሰልምላችሁ ወይም ደግሞ ሴቲቱ የማትሰልምላችሁ ከሆናችሁ ቢቀርባችሁ እዛው ላይ መሃል ላይ ብታቋጩት ኖርማል እህትና ወንድም ብትሆኑ ይበልጣል በላጭ ነውና እባካችሁ ተዚህ ነገር ተቆጠቡ እህቶቼ አሁንም ቢሆን ተቆጠቡ የተለያየ እምነት ሆናችሁ ፍቅር ያዛችሁ ካላችሁ እባካችሁ ከባድ ነው በጣም ብዙ ነገር መስዋዕት ያስከፍላችኋልና ከዚህ ነገር ተቆጠቡላችኋለሁ ሰላም አለይኩም ወራህመቱላህ ወበረካቱሁ